ጠቅላይ ሚኒስትር አብይ አህመድ የተለያዩ ወገኖች ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የሀገሪቱን ነባራዊ ሁኔታ በጥልቀት ካለመረዳት የሚመነጭ መሆኑን ገለጹ። የህውሃት ቡድን የሀገር መከላከያ ጦር ጄት መትቼት ይያለው ሲል የገለጸው ፍጹም ሐሰት መሆኑን የኢፊድሪ መከላከያ ስራይት ኢንዶክትሬሽን ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ ተናገሩ። በዓለም ላይ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ50 ሚሊዮን ማለፉ ተነገረ። ሰላም ጤና ይስጥልኝ ተመልካቾቻችን፣ የፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱ ዜና ፕራይም ይዘን ቀርበናል። በዕለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የአየር ትንበያ፣ የስፖርት ዘገባና የቢዝነስ መረጃዎቻችንን አካተን ከእናንተ ጋር ቆይታ እናደርጋለን። ዜናውን እየመራሁ ዘላለመሉ አብሬያችኋለሁ። ጠቅላይ ሚኒስትር አብይ አህመድ የተለያዩ ወገኖች ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የሀገሪቱን ነባራዊ ሁኔታ በጥልቀት ካለመረዳት የሚመነጭ መሆኑን ገለጹ። ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩት ጽሑፍ የኢትዮጵያ ወዳጆች በሀገሪቱ ስላለው ሁኔታ ለሰጡት ትኩረት መንግስት ደስተኛ መሆኑን አስታውቀዋል። ይሁን እንጂ ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የሀገሪቱን ነባራዊ ሁኔታ ካለመረዳት የሚመነጭ መሆኑን ጠቅሰዋል። አሁን እየተካሄደ ያለው ህግ የማስከበር ስራ ሰላምንና መረጋጋትን በማስፈን ወንጀለኞችን ለህግ ለማቅረብ ያለመ መሆኑንም ገልጸዋል። ህግ የማስከበሩ ተልዕኮ በአጭር ጊዜ ውስጥ እንደሚጠናቀቅም በመልእክታቸው ገልጸዋል። የህውሃት ቡድን የሀገር መከላከያ ጦር ጄት መትቼ ጥያለሁ ሲል የገለጸው ፍጹም ሐሰት መሆኑን የፌዴሪ መከላከያ ሰራዊት ኢንዶክትሬሽን ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ ተናገሩ። አየር ኃይሉ አሁንም ቢሆን የተመረጡ ቦታዎችን ማጥቃቱን አጠናክሮ ቀጥሏልም ብለዋል። ቡድኑ በመከላከያ ኃይል እየደረሰበት ባለው ጥቃት በርካታ ይዞታዎችን እየለቀቁ መሆኑን የገለጹት ሜጀር ጄኔራል መሐመድ በርካታ የክልሉ ልዩ ኃይልና ሚሊሻዎች በሰላም እጃቸውንም እየሰጡ ይገኛሉ ብለዋል። የኢትዮጵያ መከላከያ ሰራዊት በአሁኑ ሰዓት የተሰጠውን ህዝባዊ አደራ በብቃት እየተወጣ እንደሚገኝም ነው የገለጹት ጄኔራሉ። መተከል ዞን ዳንጉር ወረዳ በንጹሃን ዜጎች ላይ ተደጋጋሚ ጥቃት ሲያደርሱ ከነበሩት ውስጥ 16ቱ ላይ እርምጃ መወሰዱ ተገለጸ። የሀገር መከላከያ፣ የፌዴራል ፖሊስና የክልሉ የጸጥታ ኃይል በወሰዱት እርምጃ በመተከል ዞን ዳንጉር ወረዳ ተደጋጋሚ ጥቃት ሲያደርሱ ከነበሩት ውስጥ 16ቱ ሽፍቶች ላይ እርምጃ መወሰዱን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገልጿል። የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የክልሉ የጸጥታ ኃይል በጋራ ሆነው እየወሰዱት ባለው እርምጃ የህወሓትን ተልዕኮ ተቀብለው በመተከል ዞን የተለያዩ አካባቢዎች በንጹሐን ዜጎች ላይ ሲደርስ የነበረውን ጥቃት 16ቱ ላይ እርምጃ ተወስዷልም ተብሏል። በመተከል ዞን በተለይም የህወሓትን የጥፋት ተልዕኮ ተቀብሎ በንጹሐን ዜጎች ላይ ጥቃት እያደረሰ የሚገኘውን የጸረ ሰላም ኃይል ሙሉ በሙሉ ለማስወገድና አካባቢውን ወደ ዘላቂ ሁኔታ ለመመለስ እየተወሰደ ያለው እርምጃ ተጠናክሮ የሚቀጥል ይሆናልም ተብሏል። በኦሮሚያ ክልል ከ300,000 በሚበልጥ ሄክታር መሬት ላይ ስንዴን በመስኖ ለማልማት እየተሰራ መሆኑን የክልሉ ግብርናና ተፈጥሮ ሀብት ቢሮ ገለጸ። በኦሮሚያ ምስራቅ ሸዋ፣ አርሲና ኦሮሚያ ልዩ ዞኖች የሚካሄደው የመስክ ምልከታ በምስራቅ ሸዋ ፈንታሌና በውሰት ወረዳዎች ተጀምሯል። የቢሮ ኃላፊ አቶ ዳባ ደበሌ በሁለቱ ወረዳዎች በመስኖ ስንዴን በኩታ ገጠም ለማልማት እየተካሄደ ያለውን ዝግጅት በተመለከቱበት ወቅት እንዳሉት የስንዴ ልማቱ ለአርብቶ አደሩ ማህበረሰብ በምግብ ራሱን ከመቻል አልፎ ለገበያ እንዲያቀርብም የሚበቃ ነውም ብለዋል። በክልሉ ከ300,000 የሚበልጥ ሄክታር መሬት ላይ ስንዴን በመስኖ ለማልማት እየተሰራ መሆኑን የገለጹት አቶ ዳባ በተለይ በቦሰትና ፈንታሌ ወረዳዎች የተመለከቱት የእርሻ እንቅስቃሴ የሚበረታታና ለሌሎች አካባቢዎች አርአያ የሚሆንም ነው ብለዋል። በቦሰት ቀንጥቻ አናኒ ህብረት ስራ ማህበር በሜካናይዜሽን እየታረሰ ያለው ከ800 ሄክታር በላይ የእርሻ መሬት አቶ ዳባ በስፍራው ተመልክተዋል። በዚህ ምክንያት ባለፉት 2 ዓመታት መሬቱን በተገቢው መንገድ ለማልማት እንዳልቻሉ አውስተው ዘንድሮ መንግስት ትኩረት በመስጠቱ በኩታ ገጠም ያጋራቸው የሆነ 806 ሄክታር መሬት በመስኖ ለማልማት እየተዘጋጁ መሆኑንም ገልጸዋል። ኢዜአ ነው የዘገበው። የጣና ሐይቅ ሞልቶ ባደረሰው መጥለቅለቅ 6000 ሄክታር የሚጠጋ ሰብል እስከ 70% ጉዳት ደርሶበታል ተባለ። ሰብል ለወደመባቸው አርሶ አደሮች ከ9 ሚሊዮን ብር በላይ ተተኪ ዘር እየተሰራጨ መሆኑን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን አስታውቋል። በኮሚሽኑ የቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ጀንበሩ ደሴ እንደገለጹት የዘር ስርጭቱ እየተካሄደ ያለው ሐይቁ በሚያዋስናቸው በማዕከላዊና በደቡብ ጎንደር ዞኖች በስድስት ወረዳዎች ለሚገኙ አርሶ አደሮችም ነው ተብሏል። ኮሚሽኑ በአሁኑ ወቅት በ9.4 ሚሊዮን ብር ወጪ የተገዛ
1935 ኩንታል የሽምብራ የጤፍ የምስር ስንዴ ተተኪ ዘር ለአርሶ አደሮቹ ያሰራጨ መሆኑንም ተናግሯል። የተሰራጨ ያለው ተተኪ ዘር 5400 ሄክታር መሬት ማልማት የሚያስችል መሆኑንም ገልጿል። ውድ ተመልካቾቻችን እየተከታተላችሁ የምትገኙት ከፕራይም ሚዲያ ወደናንተ የሚደርሰውን ዜና ፕራይማችን ነው። አሁን ደግሞ ለዕለቱ ወደ አሰናዳናቸው የቢዝነስ እና የአየር ትንበያ ዘገባዎቻችንን ተከታትለን እንመለስ። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ዶናልድ ትራምፕ በዘንድሮው የአሜሪካ ፕሬዝዳንታዊ ምርጫ የገጠማቸውን ሽንፈት በጸጋ እንዲቀበሉ ባለቤታቸው ቀዳማዊት እመቤት ሜላኒያ ትራምፕ እና አማቻቸውና አማካሪያቸው ጃሪድ ኩሽነር ተናገሩ። በዲሞክራቱ እጩ ጆ ባይደን በምርጫ መሸነፋቸው ቢነገርም ዶናልድ ትራምፕ ግን ውጤቱን አልቀበልም ሲሉ በአሜሪካ ፖለቲካ ውስጥ ባልተለመደ መልኩ ለተመራጩ እጩ የእንኳን ደስ አለህ መልእክት እስካሁንም
አላስተላልፉም። በዶናልድ ትራምፕና በባለቤታቸው መካከል በምርጫው ጉዳይ ልዩነት መፈጠሩን እየተነገረ ሲሆን አንዳንድ መገናኛ ብዙሃን ባለትዳሮቹ ሊፋቱ ይችላሉ የሚል ዘገባዎችንም እያሰራጩ ይገኛሉ። አማቻቸው ኩሽነር ግን ስለ ጥንዶቹ ትዳር እየተናፈሰ ያለው ወሬ አስተባብሏል። ከምርጫ በኋላ ለመጀመሪያ ጊዜ በትዊተር ገጻቸው ላይ አስተያየት የሰጡት ሜላኒያ ትራምፕ የምርጫው ቆጠራው በአግባቡ እስከመጨረሻው መፈጸም አለበት ሲሉ የአሜሪካ ዲሞክራሲ እሴት መከበር አለበትም ብለዋል። የምርጫውን ውጤት አልቀበልም ያሉት ትራምፕ ከዛሬ ጀምሮ ጉዳዩን ወደ ፍርድ ቤት እንደሚወስዱትም ገልጸዋል። ቢቢሲ ነው የዘገበው። በዓለም ላይ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ50 ሚሊዮን ማለፉ ተነገረ። ከጆንስ ሆፕኪንስ ዩኒቨርሲቲ የወጣ መረጃ እንደሚያመለክተው 1,250,000 ሰዎች በቫይረሱ ሕይወታቸውም አልፏል ተብሏል። እንደ ሮይተርስ ዘገባ ከሆነ ደግሞ አብዛኞቹ ሰዎች በቫይረሱ የተያዙት ስርጭቱ ለሁለተኛ ጊዜ በተስፋፋበት ወቅትም ነው ተብሏል። እስካሁን በአሜሪካ ብቻ 10 ሚሊዮን ሰዎች በቫይረሱ ተይዘዋል። በሀገሪቱ ባለፉት 3 ቀናት ብቻ 125,000 ሰዎች በቫይረሱ ተይዘዋል። 46ኛ የአሜሪካ ፕሬዝዳንት ሆነው የተመረጡት ጆ ባይደን ግን የቫይረሱ መስፋፋት ለመቆጣጠር ጠንክረው እንደሚሰሩም ቃል ገብተዋል። የኮሮና ቫይረስ ወረርሽኝ በተለያዩ አህጉራት በየቀኑ እየተስፋፋ መሆኑ እየተነገረ ነው። ቢቢሲ ነው የዘገበው ምንጭ። አዘርባጃን ሹሻ የተባለችውን የአርሜኒያን ግዛት ተቆጣጥሬያለሁ አለች። የአዘርባጃን ፕሬዝዳንት ኢልሃም አሊዩቭ ትላንት በሀገሪቱ ብሔራዊ ቴሌቪዥን እንደተናገሩ ከሆነ ከግዛቷ ቁልፍ ቦታ ይዘናል ብለዋል። አርሜኒያ ደግሞ በበኩሏ ይህ የውሸት ወሬ ነው፣ ቦታው አልተወሰደብኝም፣ ፍልሚያ ላይ እንገኛለን በማለት ጉዳዩን አስተባብላለች። አዘርባጃን ሹሻን ከተቆጣጠረች የራሷ በመሆን በዓለም አቀፍ የሚታወቀውንና በአዘርባጃን የሚተዳደረውን ነጎርኖ ካራባህን ለመመለስ ይረዳታልም ተብሏል። በነጎርኖ ካራባህ ምክንያት በአዘርባጃንና አርሜኒያ መካከል የነበረው ጦርነት እንደ አውሮፓውያኖች አቆጣጠር በ1994 በስምምነት የቆመ ቢሆንም ዘንድሮ በወርሃ መስከረም ዳግም መነሳቱም ይታወሳል። ለጦርነቱ መነሻ ሁለቱም ሀገራት እርስ በርሳቸው እንደ ጠብ አጫሪነት ይቆጠራልን ብለዋል። ዘገባው የቢቢሲ ነው። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የስፖርት ዘገባዎችን ተከታትለን እንምጣ። በዓለም ላይ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ50 ሚሊዮን ማለፉ ተነገረ። ጠቅላይ ሚኒስትር አብይ አህመድ የተለያዩ ወገኖች ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የሀገሪቱን ነባራዊ ሁኔታ በጥልቀት ካለመረዳት የሚመነጭ መሆኑን ገለጹ። የህወሓት ቡድን የሀገር መከላከያ ጦር ጄት መትቼ ጥያለሁ ሲል የገለጸው ፍጹም ሐሰት መሆኑን የኢፌድሪ መከላከያ ሰራዊት ኢንዶክትሬሽን ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ ተናገሩ። ዶናልድ ትራምፕ በዘንድሮ የአሜሪካ ፕሬዝዳንታዊ ምርጫ የገጠማቸውን ሽንፈት በጸጋ እንዲቀበሉ ባለቤታቸው ቀዳማዊት እመቤት ሜላኒያ ትራምፕ እና አማቻቸውና አማካሪያቸው ጃሪድ ኩሽነር ጠየቁ። ክብራን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ ሲደርስ የነበረው ዜና ፕራይማችን ይህን ይመስላል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። እስካሁን ዜናውን እየመራሁ ዘላለም መሉ ከመላ የስቱዲዮ ባለሙያዎች ጋር አብሬ በመሆን ነው። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር ሰናይ ቆይታ። ጤና ይስጥልኝ።